አመሰግናለሁ ቆንጅትን ለዘገባው። የትንታኔው መጽሔት ይከተላል። ወደ ተከታዩ የመጽሔት ርዕስ እንለፍ። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከስምንት ወራት በፊት እንደተናገሩት የተገለጸውና ሰሞኑን ይፋ የተደረገ አስተያየት ስህተት መሆኑን ገልጸው ሊገመገም እንደሚገባው ጠቅላይ ሚኒስትር አብይ አህመድ መናገራቸውን ቃል አቀባያቸው አቶ ንጉሱ ጥላሁን ለቪኦኤ በሰጡት ቃል ገልጸዋል። ከሰኔ 15ቱ ክስተት በኋላ ለመጀመሪያ ጊዜ ወደ ባህር ዳር የሄዱት ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ብልጽግና ፓርቲ ስብሰባ ላይ ተገኝተው ገለጻ ማድረጋቸውንና የአረንጓዴ አሻራ የችግኝ መርሃ ግብር ማጠቃለያ ፕሮግራም ላይ መገኘታቸውን የጠቅላይ ሚኒስትሩ ጽህፈት ቤት የፕሬስ ኃላፊ አመልክተዋል። አስቴር ምስጋናው ነች ባህር ዳር የሚገኙትን አቶ ንጉሱ ጥላሁንን ያነጋገረችው፣ ተከታዩን አሰናድታለች። ጠቅላይ ሚኒስትር አብይ አህመድ ወደ ባህር ዳር የመጡበት ጊዜ ባለፉት 3 ቀናት ሲካሄድ ከቆየው የአማራ ብልጽግና ፓርቲ ስብሰባ ማጠቃለያ ጊዜ ጋር ተገጣጥሟል። ጠቅላይ ሚኒስትሩ በዚሁ የአማራ ብልጽግና ፓርቲ ስብሰባ ማጠቃለያ ፕሮግራም ላይ መገኘታቸውንና ማብራሪያ መስጠታቸውን ደግሞ ቃል አቀባያቸው ለአሜሪካ ድምጽ አረጋግጠዋል። የጠቅላይ ሚኒስትሩ የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን ለቪኦኤ እንደተናገሩት ጠቅላይ ሚኒስትሩ ማብራሪያ ከሰጡባቸው ጉዳዮች መካከል ሰሞኑን በማህበራዊ ሚዲያና በሌሎችም የመገናኛ ብዙሃን ትኩረት ስቦ የሰነበተው ጉዳይ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከስምንት ወራት በፊት ተናገሩት የተባለውና ሰሞኑን ይፋ የተደረገው የፖለቲካ አስተያየት ነው። አቶ ንጉሱ ጥላሁን እንደሚሉት ጠቅላይ ሚኒስትሩ በዚህ ርዕሰ ጉዳይ ላይ ለተሰብሳቢዎቹ ማብራሪያ ሰጥተዋል። ክቡር ጠቅላይ ሚኒስትሩም ይሄ ጉዳይ ተነስቶላቸዋል። ይሄንን በተመለከተ ሀሳቡ ትክክል እንዳይሉነ የተላለፈው መልእክትም በይዘቱም በውጤቱም ትክክል እንዳልሆነ ሊታረም እርማት ሊደረግ እንደሚገባው እና ሊገመገምም እንደሚገባው ለተሰብሳቢዎቹ ለኮነ አረጋግጠዋል፣ ምላሽም ሰጥተዋል። ስለዚህ ይሄን ጉዳይ እኛ የምናየው የትኛውም አድራጎት፣ የትኛውም ንግግር፣ የትኛውም አመራር ከኢትዮጵያና ከኢትዮጵያውያን በላይ አይሆንም። ከኢትዮጵያና ከኢትዮጵያውያን በላይ ኢትዮጵያንና ኢትዮጵያውያንን እየገነባን ኢትዮጵያን እያሻገር በውስጣችን ደግሞ የሚታዩ እንከኖችን እያረምን እንሄዳለን የሚል የጋራ ስምምነት ላይ ነው የተደረሰው። ትክክል ሀገር የምናስቀጥለው በየዳገቱ እያረፍን አይደለም፣ በየእንቅፋቱ እየወደቅን አይደለም። እንቅፋት እያነሳን ከውስጣችንም ከውጭም እንቅፋትን እያነሳን ነው ሀገር የምናስቀጥለው የሚል መርህ ነው ይዘን እየሄድን ያለ ነው እና ሰው የሰራውንም ስራ ሊበረታታ የሚገባውንም በርታ እያል ያጠፋውንም ደግሞ ተው አቁም እያል እንሄዳለን። በአማራ ብልጽግና ፓርቲ ስብሰባ ላይም ቢሆን ጉዳዩ በሰፊው ውይይት እንደተደረገበት ነው አቶ ንጉሱ ያብራሩት። አቶ ሽመልስ ንግግር ላይ በመሰረታዊነቱ በንግግሩ የተጠቀሱት ነጥቦች አንቺም ያነሳሻቸው ያላነሳሻቸውም ሌሎች ነጥቦች ስህተት ናቸው፣ ትክክልም አይደሉም፣ ሊታረሙም ይገባል፣ ትግልም ይደረግባቸዋል። በመጀመሪያ ደረጃ የእሳቸው ንግግር ተደርጓል በተባለ ከስምንት ወር ቆይታ በኋላ አሁን ብልጽግና ፓርቲ በኮንፈረንስ በሚያካሄድበት በባህር ዳርም በአዲስ አበባም ኦሮሚያም ብልጽግና ቅርንጫፍ የአማራም ውይይት በምናደርግበት ግምገማ በምናደርግበት ጊዜ ቁልፍ አጀንዳዎች ላይ በምንነጋገርበትና ውሳኔዎች በሚወሰኑበት ጊዜ እሳቸው ባነሱት ነገር ራሳቸው የሚገመገሙበትና ማብራሪያም የሚሰጡበት ተጠያቂነትም ካለ ተጠያቂነት የሚሰፍንበት መሆኑ እንደተጠበቀ ሆኖ ግን ዋናው ዓላማው ኦሮሞንና አማራን ማባላት ነው። ኦሮሞንና አማራን በማባላት በማጣላት በማናከስ አድርጎ ኢትዮጵያን ማፍረስ ነው። ይሄንን ለማድረግ ደግሞ የመጀመሪያው ቁልፉ አመራር ውስጥ ብጥብጥና ቀውስ ማንሳት ነው። ይሄ ብጥብጥና ቀውስ ወደ ህዝብ ሄዶ ህዝብ የሚጋጨው ግጭት ወደ ሀገር ሄዶ አገር የማፍረስ ነው። ስለዚህ አሁን የምንገኝበት ወቅት በእጅጉ ጥንቃቄ የሚጠይቅ አንዳንድ ወገኖች ይህንኑ መረጃ ሰጥተው ለእኛው አመራሮች አድርሰው ለሚዲያ አድርሰው ምን ትሰራላችሁ ብለው ደግሞ ይቀሰቅሳሉ። የበሰለና የሰከነ አስተያየት ሲሰጥ ደግሞ አሁንም ይህንን ሳይሆን የሚፈልጉትን ተራ ዘለፋና ስድብና ግጭት ውስጥ እንዲገባ ይቆሰቁሳሉ። ይሄ አይሆንም፣ ይሄ አልፎበታል። የማጋጨት ዘመን ያለፈበት ነው። አሁን የአንድነት ዘመን ነው። በአንድነት ውስጥ የሚኖሩ ልዩነቶች ይስተካከላሉ። በመሆኑም በእኛ በኩል ውይይቱ ላይም አንኳር ቦታ ይዞ የተወያየ ነው። እያንዳንዱ ጉዳይ በሀገራችን ውስጥ እኔም የማደርገው ይሁን እኔ የምናገረው ነገር ህዝብን ምን ያህል ያስገኝ፣ ለህዝብ ምን ያህል ይመቻል፣ ግን ደግሞ ለእውነት ምን ያህል ይቀርባል ብዬ መሆን አለበት። ካልሆነስ ካልሆነ እኔ ከህዝብ በላይ አይደለሁም፣ እኔ ከሀገር በላይ አይደለሁም። የእኔ ንግግር ሊስተካከል ይችላል። የሰው ህይወት ሲጠፋ ግን
የሀገር ሀብትና ንብረት ሲወድም ግን ጊዜ ወስዳል አይስተካከለም የሰው ህይወት አይመለስም ስለዚህ የኔ ማዳን ጉዳይ ለምን እንደተቆጠ መንግስት ህግን የማስከበር ስራዎችን በሰፊው መስራት መቀጠሉንም አቶ ንጉሱ አስረድተዋል። በአሁኑ ሰዓት በኦሮሚያ ውስጥ የአርቲስት አጫሉ እንግዲህ ያተከትሎ በደረሱት መንለት ላይ የተመሰረቱ ጥቃቶች ከ9500 በላይ ተጠርጣሪዎች ለህግ በየቀረቡበት ከ1000 በላይ አመራሮች ላይ እርምጃ የተወሰደበት ሁኔታ እንዲኮላሽ ሌላ መልክ እንዲይዝ አሁንም በጥብጡ እንዲነክስና ኢትዮጵያውያን በብሔርና በሃይማኖት እንዲባሉ ለማድረግ የብልጽግና ፓርቲ ከፍተኛ አመራር አባልና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከወራት በፊት የተናገሩት ነው የተባለና ሾልኮ የወጣ ንግግር ባለፈው ሳምንት መገባደጃ በማህበራዊ መገናኛ ብዙሃን ተለቋል። አወዛጋቢና አነጋጋሪ እንደሆነ የሚነገረውን አቶ ሽመልስ አብዲሳ በኦሮሚኛ ተናግረውታል የተባለውን ብልጽግና ፓርቲን የሚመሩ ባለስልጣናት ይጋሩት ይሆን? አቋማቸውስ ምን ይሆን? የሚል ጥያቄ አስነስቷል። ጠቅላይ ሚኒስትር አብይ አህመድ ዛሬ ባህር ዳር ላይ ስለ ጉዳዩ በሰጡት ምላሽ ንግግሩ ስህተት እንደሆነ ጠቅሰው የአቶ ሽመልስ አስተያየት ሊገመገም እንደሚገባው መናገራቸውን ቃል አቀባያቸው አቶ ንጉሱ ጥላሁን በተለይ ለቪኦኤ መግለጻቸው ተዘግቧል። በዚህ ጉዳይ ላይ በወቅቱ ምላሽ እንዲሰጡን የጠየቅናቸው የፓርቲና የመንግስት ባለስልጣናት ፈቃደኛ ሳይሆኑ ቢቀሩም የአቶ ሽመልስን ንግግር ያደመጡና አስተያየታቸውን በማህበራዊ ሚዲያ ከገለጹ መካከል አቶ ግዛው ለገሳ አንዱ ናቸው። በዋሽንግተን ዲሲ አካባቢ ነዋሪና የመረጃ ቴክኖሎጂ ባለሙያ የሆኑት አቶ ግዛው በኢትዮጵያ ፖለቲካ ውስጥ ከኢህአፓ ጀምሮ ተሳታፊ የነበሩና በተለያዩ የሚዲያ ዘርፎችም አስተያየቶቻቸውን በመግለጽ ይታወቃሉ። ደረጀ ደስታ አነጋግሯቸዋል። ባሳለፍነው ሳምንት መገባደጃ ላይ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከወራት በፊት የተናገሩት ነው የተባለ አንድ ንግግር በማህበራዊ መገናኛ ብዙሃን ተለቋል። የብልጽግና ፓርቲ ከፍተኛ አመራር አባልና የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ በኦሮሚኛ ተናግረውታል ከተባለው ውስጥ የብልጽግና ፓርቲን በአመራርነት የያዙ ባለስልጣናት አቋም የሚጋሩት ይሆን የሚል ጥያቄ ማስነስቷል። ፖለቲካን እንደ ቁማር ጨዋታ የተመለከቱት አቶ ሽመልስ ኦህዴድ የህወሓት እንደነበረ ሁሉ እኛም ብልጽግናን የመሰረት ነው ከስልጣን ላለመውረድ ነው በማለት ብልጽግና ፓርቲ ራሱን የፈጠረበትን ምክንያት ያብራሩበት ይገኝበታል። የቋንቋ አጠቃቀምና ፖሊሲን አቋምን በሚመለከት የአማርኛ ቋንቋ እየሞተ መምጣትና የኦሮምኛ ቋንቋ በመትኩ በርካታ ተናጋሪዎችን እያፈራና በቁጥርም የበላይነቱን እየያዘ መምጣቱን መግለጻቸውን ፓርቲያቸውም ለዚህ እየሰራ መሆኑንም ተሰምቷል። በአዲስ አበባ ጉዳይ ላይ መፍትሄ ብለው የተናገሩት ሌላኛውን ጥያቄ ያስነሳ ጉዳይ ሆኗል። አዲስ አበባን የፖለቲካ ዋጋ ረበልሽ ለማድረግ ሰዎችን እያመጡ ማስፈርን አዲስ አበባን irrelevant ለማድረግ እየሰራን ነው። ከምርጫ በኋላ የፌደራል መንግስቱ መቀመጫ 4-5 ቦታ ለመክፈል እንፈልጋለን ማለታቸውም ተደምጧል። ፖለቲካን እንደ ተንኮልና ቁማር ጨዋታ የተመለከቱት አቶ ሽመልስ አሁን ኦሮሚያ ከልክ በላይ የለማች ነው። ሌላ ክልል ከልክ በላይ እየተጎዳ ነው። ይህ ደግሞ ይሆን ያለው የፌደራሉን መንግስት ኦሮሚያን ስለተቆጣጠረ ነው ብለዋል። አባይን ተሻግረን ባህር ዳር ብዙ ሰርተናል። የቻልነውን አሳምነን ያልቻልነውን ግራ አጋብተናል ያሉት ንግግራቸው ብዙዎችን በተለይም የለውጡን ደጋፊዎች ግራ ያጋባቸው ሲሆን ቀድሞውንም አውቀናል ያሉትን ደግሞ በቀደመው ተቃውሟቸው የበለጠ እንዲበረቱ ምክንያት ይሆናቸው ይመስላል። ኢትዮጵያን እንደምትመቸን አድርገን ገነባታለን የገነባናትም ነው ስለዚህ መግዳት የሚባለው ነገር የለም ሊኖርም አይችልም ማለታቸው ከድተውናል ብለው የሚከሷቸውን ወገኖች ለማባበል የተጠቀሙበትም አባባል ነው ብለው የወሰዱላቸውም ሰዎች አሉ። በዚህ ጉዳይ ላይ አስተያየታቸውን እንዲሰጡን የጠየቅናቸው በኦሮሚያ የተለያዩ የብልጽግና ፓርቲ አመራር አባላት የተለያየ ምክንያት በመስጠት ፈቃደኛ ሆነው አልተገኙም። የኦሮሚያ ክልል የኮሙኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻ ሰሞኑን በስብሰባ ላይ የነበሩ መሆኑን በመግለጽ በጉዳዩ ላይ ምንም መረጃ የሌላቸውና የተባለውንም ያልሰሙ መሆኑን እንደሚከተለው ገልጸውልናል። ሰሞኑን በኮንፈረንስ ላይ ነበርን የተለያዩ ኢንጌጅመንት ስለነበረን እዛ ላይ ስለነበርኩ እኔ በወቅቱ ስለምን እንደተናገሩ ምን እንደተናገረ መረጃ የለኝም። ጉዳዩ የተነገረው የሚለውን መረጃውን ሳገኝ
ቢሰጣቸው የተሻለ ነው የሚመስለኝ። እስካሁን ያለኝ መረጃ የለም። አልሰሙትም ንግግራቸውን? እኔ የሰማሁት ነገር የለም። ስብሰባ ላይ ስለነበርን አልሰማሁትም። ከሚዲያ ሞኒተሪንግም ያገኘሁት ነገር የለም። ኢንፎርሜሽኑ ስላልደረሰኝ መረጃውን ላጥራና ካጣራው በኋላ መረጃውን ቢሰጣቸው የተሻለ ይመስለኛል። ለአድማጭም እንደተቀመሱ ስለሚሆን የአቶ ሽመልስን ንግግር ያደመጡና አስተያየታቸውን በማህበራዊ ሚዲያ ከገለጹት መካከል አቶ ግዛው ለገሰ አንዱ ናቸው። በዋሽንግተን ዲሲ አካባቢ ነዋሪና የአይቲ ባለሙያ የሆኑት አቶ ግዛው በኢትዮጵያ ፖለቲካ ውስጥ ከኢህአፓ ጊዜ ጀምሮ ተሳታፊ የነበሩና በተለያዩ የሚዲያ ዘርፎችም አስተያየታቸውን በመግለጽ ይታወቃሉ። አነጋግረናቸዋል። በጽሁፋቸው ያሰፈሩትን ፍሬ ነገር በማብራራት ይጀምራሉ። የአቶ ሽመልስ ንግግርን በሚመለከት ሁለት ነጥቦች ነው ያሰፈርኩት። አንዱ አቶ ሽመልስ የተናገሩት ንግግር በጣም ጽንፈኛና አገራችን በተለይ አሁን ካለችበት አጣብቂኝ ሊያወጣ የማይችል ወደኋላ የሚያይ ከነገ ይልቅ ትናንትናን ከተስፋ ይልቅ ቂምን የቋጠረ ነው። ስለዚህ ይሄ ንግግር ተቀባይነት የለውም። ሁለተኛው ደግሞ የኢትዮጵያ ፖለቲካ ለ40 ለ50 ዓመት በተለይ በወያኔ ዘመን ብዙ የቀበራቸው ቦምቦች አሉ። ህዝብን እርስ በርስ የለያየ አገር የሚገነባ ሳይሆን የሚያፈርስ ትርክት ያዘለና ዜጎቹን በዛ የቀረጸ ስለሆነ እነዚህ ቦምቦች ወይንም የዚህ የአቶ ሽመልስ አይነት ጽንፈኛ ንግግሮች ከጠላትም ከወዳጅም ወገን ዛሬ ብቻ ወደፊትም የሚመጡ ስለሆኑ አገራችንን ለማሻገር የሚደረገው ጥረት ቦምቦቹ በፈነዱ ቁጥር መሰረቱን መልቀቅ የለበትም የሚል ነው። ሰው በአንድ በኩል የሰውየው ነገር ትክክል አይደለም፣ በሁለተኛ ደግሞ የተባለው ነገር የሚጠበቅ እና መታረም ያለበት ሲሆን የያዝነውን የሽግግር መንገድ አጥብቀን መራመድ አለብን፣ እንዲያውም ፖለቲካችንን ለማሻሻል እድል ይሰጠናል ነው ባጭሩ ያልኩት። እርስዎ በፖለቲካ ውስጥ የረዥም ጊዜ ልምድ አለዎት፣ ያው ከኢህአፓ ጀምሮ ተሳታፊ እንደሆኑ ከዛም በኋላ በቅንጅትም በዚህ በዓለም አቀፍ ቻርተር እንትን ውስጥ ተሳታፊ እንደነበሩ አስታውሳለሁ። ከሌሎችም በኢትዮጵያ ፖለቲካ ውስጥ በንቃት ከሚሳተፉ አንዳንድ የፖለቲካ አመራሮች ጋር የቅርብ ትውውቅ እንዳለዎት፣ ጓደኝነት እንዳለዎት ታውቃለሁና አቶ ሽመልስ በንግግራቸው ላይ የፖለቲካ ሸፍጥ፣ ተንኮል እሳቸው የገለጹባቸውን አይነት አካሄድ የሚከተል እንደ ቁማር ብለውታል እንዲያውም እሳቸው እና የፖለቲካ ባህሪ እንደዛ ነው የግድ ፖለቲካ መሆን ያለበት ከልምዶ አንጻር እንዴት ነው? ፖለቲካ መነሻው ዋናው ምሰሶው መሆን ያለበት መርህ ነው፣ ፕሪንሲፕል ነው፣ ቫሊዩ ነው ወይንም እሴቶች ናቸው። ነገር ግን የፖለቲካ ስልጣን አካባቢ ስልጣን ለኔ ለዚህ ለዛ በሚል ሸፍጥ መኖሩ እንደ ኢትዮጵያ በሽግግር ላይ ባሉ ሀገሮች ብቻ ሳይሆን በሰለጠኑ ሀገሮችም አሉ። እንደው አንድ ምሳሌ ለመጥቀስ ለምሳሌ በአሜሪካ ውስጥ የትረምፕ ፕሬዚደንሲ የጥቁር አሜሪካዊው በሶስተኛ ፓርቲነት ለማወዳደር ጥቁሮች ለባይደን የሚሰጡትን ድምፅ ለመቀነስ ካኒየ ዌስት የሚባለው ሰውዬ ማለት ነው ካኒየ ዌስትን የትረምፕ ሰዎች የትረምፕ ጠበቆች በትረምፕ ገንዘብ እያስመዘገቡ ነው። ሶ ቁማር ሸፍጥ ከአገር ከመገንባት አንጻር ሳይሆን ስልጣን ርብርቦች ላይ ሚና ሊኖረው ይችላል። ሁለቱ ግን የተለየ ነው። የአቶ ሽመልስ ንግግር አይ ቲንክ አጽንኦት ሰጥተን መናገር ያለብን በተለይ ሰሞኑን ኢትዮጵያ ውስጥ ደቡብ ምስራቅ ኢትዮጵያ በተደረገው ሃይማኖትና ዘር ተኮር በሆነ ጭፍጨፋ የአቶ ሽመልስ ንግግር በዛ አውድ በሚታይበት ጊዜ ዶክተር አብይ መደመር የሚለውን የሚጣረስ ብቻ ሳይሆን በአንድ በኩል የእሳቸውን ትርክት የሚሰሙ ምንጫቸውን ሊስሉ የሚችሉበት፣ በሌላ በኩል ደግሞ ከሌላ አካባቢ የመጡና ሌላ ሃይማኖት ያላቸው ሰዎች ለህይወታቸው ዋስትና አጥተው በሰቀቆት የሚኖርበት ሆና ይፈጥራል። ስለዚህ ቁማሩ ስልጣን አካባቢ የሰውን ህይወት የአገርን አንድነት በማይነካ መልኩ ቢሆን ሌላም ሀገር አለ ብለን ልናልፈው እንችላለን። የእሳቸው ግን የፖለቲካ ቁማር ሳይሆን የሀገር ግንባታና የህዝብ ደህንነት ቁማር ነው። ስለዚህ ተቀባይነት ሊኖረው አይችልም። ይህ አቋም የብልጽግና አቋም ነው ብለው ያምናሉ አንዳንድ ሰዎች? አቶ ሽመልስ በብልጽግና ፓርቲ ውስጥ ካላቸው ቦታና ካላቸውም የመንግስት ኃላፊነት አንጻር ለከፍተኛ የብልጽግና ፓርቲ አመራር አባላትም ካላቸው ቅርበትና ወዳጅነት አንጻር ፓርቲው አቋምም ሊሆን ይችላል የሚል ጥርጣሬ ያነሳሉ። ሌሎች ደግሞ ያው በግላቸው የተሰጠ
አስተያየት ነው ብለው ያነሳሉ። እርሶ ምን ይመስሉታል? ለኔ የብልጽግና ይሁን አይሁን የሚለው ብዙም አስፈላጊ አይደለም። አቶ ሽመልስ የብልጽግና ከፍተኛ አመራርና የኦሮሚያ ክልል አስተዳዳሪ ወይንም ገዢ ስለሆኑ ያደረጉት ንግግር ተጽዕኖ የግል ብቻ ተደርጎ ሊታይ አይችልም። ቢያንስ በጽሑፉ ላይ ምን እንደገለጽኩት ይሄ ትርክት አቶ ሽመልስ የተናገሯቸው ደባዎችና ቁማሮች የብልጽግና እንዳልሆኑ እኔና ሌሎች ገስ የምናደርገው ሳይሆን እነሱ ራሳቸው አቶ ሽመልስም የብልጽግና ድርጅትም እንደ ድርጅት ወጥተው እነዚህ የኛ አቋም አይደሉም። በነገራችን ላይ እነዚህ አቋሞች በወያኔ ጊዜ የተተከሉ ያበቡ ፍሬዎች ናቸው። አሁን ሽግግሩን እናደርጋለን የምንለው እነዚህን አይነት ትርክቶች ቀብረን አዳዲስ ትርክቶች የምናወጣ መሆኑን ለማሳየት ከተፈለገ ብልጽግና ይሄንን ዝም ብሎ ሊያልፈው አይችልም። አቶ ሽመልስም ዝም ብሎ ያፈው ለምታ ነው ወይም ቁማር ነው ወይም ጊዜው አልፎበታል ሊል አይችልም። እነዚህ ነገሮች እድል ይፈጥራሉ። ይሄ አሁን የአቶ ሽመልስ ንግግር አዲስ ትርክትና አንድነትን ያማከለ ከትናንት ይልቅ ነገን ተስፋ የሚያሰንቅ አዲስ አይነት ትርክት ለመሰነቅ እድል ይፈጥራል። ስለዚህ በእኔ ግምት የብልጽግና ሆነ አልሆነ ብልጽግና ዝም ብሎ ሊያልፈው የሚገባ ነገር አይደለም። የብልጽግና ቁማር፣ የብልጽግና ትርክት እና የብልጽግና የወደፊት ዓላማ አለመሆኑን በማያሻማ ቋን መናገር አለባቸው። ያ ካልሆነ አንደኛ በብልጽግና ውስጥ ጥርጣሬ እንዲዳብር በወያኔ ጊዜ የነበረው አይነት የዘር ጥርጣሬ እያደገ እንዲሄድ ያደርገዋል። ሁለተኛ ለቲፒኤልኤፍ አይነት እና ሌሎች ጽንፈኛ ኃይሎች በር ይከፍታል፣ ብልጽግናን ለመከፋፈል በዚህ ምክንያት ስጋት የሚሰማቸውን ሰዎች ወደ ነውጡ ኃይል ለማዛወር ይረዳል። በሶስተኛ ደረጃ ደግሞ ዶክተር አብይ ስልጣን ከመጣ በኋላ የዶክተር አብይን የለውጥ አካሄድ ከጽንፈኛ የኦሮሞ ብሔርተኞች ጋር ሊያያይዙ የሚሞክሩ ሰዎችን፣ ድርጅቶችን ያጎለብታል። ስለዚህ ትክክለኛ የሚሆነው ከፖለቲካም ከሞራልም ከራዕይም አንጻር ብልጽግና ራሱን ከዚህ እንደሌለበትና የተሻለ ትርክት ወይንም አቋም ወይንም ራዕይ እንዳለው ማሳየት አለ። ያንን አቋሙን ከማሳየት ውጪ እርሱም በጽሁፎ ላይ የጠቀሱት ደግሞ አለ። ለምሳሌ በአቶ ሽመልስስ ይሄ ጉዳይ በኃላፊነት ሊያስጠይቃቸው የሚገባ ጉዳይ ነው ወይ? እርሶ እንዲያውም አዎ ይገባል፣ በይቅርታ መጠየቅ ይኖርባቸዋል ብለው ነው ያነሱት። ይሄ ደግሞ በይቅርታ ብቻ መታለፍ ያለበት ጉዳይ አይደለም የሚልም አስተያየት እዛው በሶ ጽሁፍ ላይ ተሰጥቶ አይቻለሁ። ምን ይላሉ እዚህ ላይ? እኔ ቅድም እንዳልኩት ብዙ ቦምቦች የተተከሉበት ሀገር፣ ብዙ ስልጣን ላይ ያሉ ሰዎች የተገነቡበት ስብዕናና ራዕይ የተበላሸ መሆኑን አውቃለሁ። በአንጻሩም አሁን ያለው ኢትዮጵያ ውስጥ ያለው ለውጥ ገና በእግሩ መሄድ ያልጀመረ እና በብዙ ጠላቶች የተወጠረ ስለሆነ በተቻለ መጠን በትናንሽ ወይንም ይሄ ትንሽ ነገር ነው ማለት አልፈልግም፣ ግን በተቻለ መጠን በሁሉ ነገር ላይ የከረረ ጥር መደረጉ ተገቢ አይመስለኝም። ሶ አቶ ሽመልስ ይቅርታ ቢያደርጉ ብልጽግና ወጥቶ ይሄ ነገር ስህተት መሆኑን በማያሻማ ከሆነ እና ወደፊት የሚሄድበት ራዕይ ከዚህ የተሻለ መሆኑን ማሳየት አለበት። መንግስት ውስጥ ያሉ፣ ብልጽግና ውስጥ ያሉ ከኦሮሞም ከአማራም ከሶማሌም ከሌሎች